መዝሙር 81 ሃሌሉያ። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ድረስ ዓመፅን ትፈርዳላችሁ? እስከ መቼ ድረስ ለኃጢአተኞች ፊት ታደላላችሁ? ለድሃና እናት አባት ለሞቱበት ፍረዱ። ለተገፋውና ለምስኪን ጽድቅን አድርጉ። ችግረኛውንና ብቸኛውንም አድኑ። ከኃጢአተኞች እጅም አስጥሏቸው። አላወቁም፣ ልብም አላደረጉም። ወደ ጨለማ ይሄዳሉ፣ የተራሮች መሠረቶችም ሁሉ ይናወጣሉ። እኔ ግን እናንተ አማልክት ናችሁ እላለሁ፣ ሁላችሁም የልዑል ልጆች። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አሕዛብን ሁሉ አንተ ትገዛለህና። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 82 ሃሌሉያ። አቤቱ እንዳንተ ያለ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ደንፍተዋልና፣ ጠላቶችህም ራሳቸውን አነሱ። ሕዝብህን በምክር ተተናኰሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከአሕዛብ ለይተን እናጥፋቸው አሉ። ከእንግዲህ የእስራኤልንም ስም እንዳይጠሩ በአንድነት ተተካክለው መክረዋልና በአንተ ላይ ፈጽሞ ተማማሉ። የኤዶምያስና የኢስማኤላውያን ከተሞች፣ ሞዓብና አጋራውያን፣ ኔባላሞንና አማሌቅም፣ ኤሎፍሊም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆኗቸው፣ እንደ ምድያምና እንደ ሲሳራም አድርጋቸው። በቂሶን ወንዝም እንደ ኢያቢስ እንደ አንዶራውያንም ይጥፉ፣ እንደ ምድር ትቢያም ይሁኑ። አለቆቻቸውን እንደ ሄሬብና እንደ ዜብ አድርጋቸው። አለቆቻቸውንም ሁሉ እንደ ዛብሄልና እንደ ሰልማና የእግዚአብሔርን መሠዊያ እንወርሳለን የሚሉ ፈጣሪ እንደ መንኰራኵር አድርጋቸው። በእሳት ፊት እንዳለ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባል ተራሮችን እንደሚያነድ እንዲሁ በአውሎ ነፋስ አሳዳቸው። በመቅሰፍትህም አውቃቸው። በፊታቸው እፍረትን መዋረድን ምላ። አቤቱ ስምህን ይወቁ፣ ለዘላለሙ ይፈሩ፣ ይታወኩ፣ ይዋረዱ፣ ይጥፉም። አቤቱ ስምህን ይወቁ፣ በምድር ሁሉ ላይ አንተ ብቻህን ልዑል እንደሆንክ ይወቁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ አሜን። መዝሙር 83 ሃሌሉያ። አቤቱ የኃያላን ጌታ ሆይ ቤቶች እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችህን በመውደድ ደስ አላት። ልቤም ሥጋዬም በሕያው እግዚአብሔር ደስ አለው። ወፍ ለራሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤትን አገኘች። አቤቱ የኃያላን ጌታ መሠዊያህ ነው፣ ንጉሤም ፈጣሪም ነህ። በቤትህ የሚኖሩ ሁሉ ብፁዓን ናቸው፣ ለዓለምና ለዘላለሙም ያመሰግኑሃል። አቤቱ ረድኤቱ ከአንተ ዘንድ የሆነለት ሰው ብፁዕ ነው። በልቡም የላይኛውን የሚያስብ በልቅሶ ሸለቆ በወሰንህላቸው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይልም ይሄዳል። የአማልክት አምላክም በጽዮን ይገለጣል። አቤቱ የኃያላን ጌታ ሆይ ጸሎቴን ስማኝ፣ የያዕቆብ ፈጣሪ ሆይ አድምጠኝ። አቤቱ እምነቴንም እይልኝ፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮች አንዲት ቀን ትሻላለችና በእግዚአብሔር ቤት እጣል ዘንድ መረጥሁ። በኃጥአን ቤት ከምኖር ይልቅ እግዚአብሔር ጽድቅንና ምጽዋትን ይወዳልና። እግዚአብሔር ሞገስንና ክብርን ይሰጣል። እግዚአብሔር በየዋህነት ለሚሄዱ ከበረከቱ እንዲቸገሩ አያደርጋቸውም። አቤቱ የኃያላን አምላክ አንተን ያመነ ሰው ብፁዕ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 84 ሃሌሉያ። አቤቱ ምድርን ይቅር አልሃት፣ የያዕቆብንም ምርኮ መለስ፣ የሕዝብንም ኃጢአት ይቅር አልህ። በደላቸውንም ሁሉ ሰወርክ፣ መዓትህንም ሁሉ ተውክ፣ የቁጣህንም መቅሰፍት መለስ። አምላካችንና መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ፣ ለዘላለሙ ግን አትቆጣን። በልጅ ልጅ ላይም መዓትህን አታርዝም። አንተ አምላካችን ተመለስልን፣ አድነንም። ሕዝብህም በአንተ ደስ ይላቸዋል። አቤቱ ይቅርታህን አሳየን፣ አምላካችን ትድግናህን ስጠን። እግዚአብሔር አምላኬ የሚናገረኝን አደምጣለሁ። በሕዝቡ ላይ ሰላምን ይናገራልና በጻድቃኑ ላይና ልባቸውን ወደ እርሱ በሚመልሱ ላይ። ነገር ግን ለሚፈሩት ትድግናው ቅርብ ነው። በምድራችን ጌትነቱ ያድር ዘንድ ይቅርታና ቅንነት ተገናኙ። ጽድቅና ሰላም ተሳሳሙ። ቅንነት ግን ከምድር በቀለች፣ ጽድቅም ከሰማይ ጎበኘ። እግዚአብሔርም ምሕረቱን ይሰጣል፣ ምድርንም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ይተዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን።
መዝሙር 85 ሃሌሉያ። አቤቱ ጆሮህን ወደ እኔ አዘንብል ስማኝም፣ እኔ ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን ያመነ አገልጋይህን አድነው። አቤቱ ሁልጊዜ ወደ አንተ እጮኻለሁና ይቅር በለኝ። የአገልጋይህን ነፍስ ደስ አሰኛት፣ ነፍሴን ወደ አንተ አንጋጥጣለሁና። አቤቱ አንተ መሐሪ ይቅር ባይ ነህና ለሚጠሩህም ሁሉ ይቅርታ ብዙ ነው። አቤቱ ጸሎቴን አድምጥ፣ የልመናዬን ቃል ተመልከት፣ ሰምተኸኛልና። በመከራዬ ቀን ወደ አንተ ጮኽ። አቤቱ ከአማልክት የሚመስል የለም፣ እንደ ሥራህም የሚሠራ የለም። የፈጠርሃቸው አሕዛብ ሁሉ ይምጡ፣ አቤቱ በፊትህም ቢስገዱ፣ ስምህንም ያመስግኑ። አቤቱ ድንቅ ታምራትን የምታደርግ አንተ ታላቅ ነህና፣ አንተ እግዚአብሔር ብቻህን ታላቅ ነህ። አቤቱ መንገድህን ምራኝ፣ በጽድቅህ እሄድ ዘንድ ስምህን ለመፍራት ልቡናዬ ደስ ይለዋል። አቤቱ አምላኬ በፍጹም ልቡና ያመሰግንሃለሁ፣ ለዘላለሙም ስምህን አከብራለሁ። ምሕረትህ በእኔ ላይ ከፍ ብላለችና ነፍሴንም ከታችኛይቱ ሲኦል አድነሃታልና። ፈጣሪ ሆይ አመፀኞች በጠላትነት ተነሱብኝ፣ የክፉዎችን ማኅበር ነፍሴን ፈለጓት፣ አንተንም በፊታቸው አላደረጉህም። አቤቱ አንተ ግን መሐሪና ይቅር ባይ ነህ፣ መዓትህ የራቀ ምሕረትና ጽድቅህም የበዛ። እኔን ተመልከት ይቅርም በለኝ፣ ለአገልጋይ ኃይልን ስጠው፣ የሴት አገልጋይ ልጅንም አድነው። ከእኛ ጋርም የበጎ ነገርን ምልክት አድርግ፣ ጠላቶቻችን አይተው ይፈሩ። አቤቱ አንተ እንደረዳህንና ደስ እንዳሰኘህን ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። ሃሌሉያ። መዝሙር 86 ሃሌሉያ። መሠረቶቿ በቅዱሳን ተራራዎች ናቸው። እግዚአብሔር የጽዮንን ደጃፎች ይወዳቸዋል፣ ከያዕቆብ ከተማዎች ሁሉ ይልቅ። የእግዚአብሔር አገር ሆይ ስለ አንቺ የተነገረው ነገር ድንቅ ነው። የሚያውቁኝን ረዓብና ባቢሎንን አስባቸዋለሁ። እነሆ ኤሎፍሊ ጤሮስና የኢትዮጵያ ሕዝብን በዚያ የተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ልዑልም መሠረታት። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል፣ በውስጧ ለተወለዱ አለቆችም በአንቺ የሚኖሩ ሁሉ ደስ ብሏቸው እንዲኖሩ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 87 ሃሌሉያ። የደህንነቴ አምላክ እግዚአብሔር በቀንና በሌሊት በፊትህ ወደ አንተ ጮኽሁ። ጸሎቴ ከፊትህ ትድረስ፣ ጆሮህን ወደ ልመናዬ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ለሞት ደረሰች። ወደ ጉድጓድ ከሚወርዱ ጋራም ተቆጠርሁ። ረዳትም እንደሌለው ሰው ሁን። ጉዞዬንም ወደ ምውታን እንደተገደሉና በመቃብር ተጥለው እንደተኙ ፈጽመህ ያላሰብካቸው እነርሱ ከእጅህ ርቀዋልና ወደ ታችኛው ጉድጓድ አኖሩኝ። በጨለማና በሞት ጥላ በእኔ ላይ መዓት ጸና። መቅሰፍትህንም ሁሉ በእኔ ላይ አመጣ። የሚያውቁኝን ከእኔ አራቅህ፣ በእነርሱ ዘንድም ርኩስ አደረግኸኝ። ያዙኝ መውጫም የለኝም፣ ዓይኖቼም በችግር ደከሙ። አቤቱ ወደ አንተ ጮኽሁ፣ ሁልጊዜም እጆቼን ወደ አንተ አነሳለሁ። በውኑ ድንቅ ታምራትን ለሙታን ታደርጋለህ? ባለመድኃኒቶችስ ያነሳሉን? በመቃብር ውስጥ ያሉት ይቅርታህን ይነግራሉን? ጽድቅህንም በሞት ስፍራ ተአምራትህ በጨለማ ይታወቃልን? ቅንነትህም በምድር ተዘነጋን? አቤቱ እኔ ግን ወደ አንተ ጮኽሁ፣ ጸሎቴ በማለዳ ወደ አንተ ደረስ። አቤቱ ጸሎቴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትመልሳለህ? ድሃው እኔ ከታናሽነቴ ጀምሬ ደከምሁ። ከፍ ከፍ ካልኩ በኋላ ተዋረድኩ፣ ተናቅሁም። መቅሰፍትህ በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ባልንጀሮቼና ወዳጆቼን ከእኔ አራቀ፣ ዘመዶቼን ከችግሬ የተነሳ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም። መዝሙር 88 አቤቱ ምሕረትህን ለዘላለሙ አመሰግናለሁ። ለልጅ ልጅም በአፌ ጽድቅህን እናገራለሁ። ለዘላለሙ ምሕረትን አንጻለሁ ይላልና። በሰማይ ጽድቅ ጸንቶ ይኖራል። ከመረጥኳቸው ጋር ቃል ኪዳኔን አደረግሁ። ለአገልጋዬ ዳዊትም አልሁ፣ ዘርህን ለዘላለሙ አዘጋጃለሁ፣ መንበርህንም ለልጅ ልጅ አንጻለሁ። አቤቱ ሰማያት ለጌትነትህ ይገዛሉ፣ ጽድቅህንም በቅዱሳን ማኅበር። እግዚአብሔርን በደመናት የሚተካከለው ማን ነው? ከአማልክት ልጆችም እግዚአብሔርን የሚመስለው ማን ነው? በቅዱሳን ምክር እግዚአብሔር የተመሰገነ ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንዳንተ ያለ ማን ነው? አቤቱ አንተ ኃያል ነህ፣ ጽድቅም ይከብብሃል። የባሕርን ኃይል አንተ ትገዛለህ።
የማዕበሏንም ድምፅ አንተ ጸጥ ታደርገዋለህ። አንተ ትዕቢተኛውን እንደተገደለ አዋረድኸው በኃይልህም ክንድ። ጠላቶችን በተንሃቸው። ሰማዮች ያንተ ናቸው፣ ምድርም ያንተ ናት። ዓለምን በሙሉ አንተ መሠረትህ፣ ባህሩን መስዑንም አንተ ፈጠርህ። ታቦርና አርሞንዔም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ። ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። ፍርድና ቅንነት የዙፋንህ ተድላ ነው። ይቅርታና እውነት በፊትህ ይሄዳል። እልልታን የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህ ብርሃን ይሄዳሉ፣ ሁልጊዜም በስምህ ደስ ይላቸዋል። በጽድቅህም ከፍ ከፍ ይላሉ። የኃይላቸው ትምክህት አንተ ነህና፣ በይቅርታህም ቀንዳችን ከፍ ከፍ ይላል። ረድኤታችን ከእግዚአብሔር ነውና፣ የእስራኤል ቅዱስም ንጉሣችን ነው። ያን ጊዜ ለልጆችህ በራእይ ተናገርካቸው፣ ረድኤትንም በኃይል ላይ አደርጋለሁ። ከሕዝቤ የመረጥሁትን ከፍ ከፍ አደረግሁ። አገልጋይ ዳዊትን አገኘሁት፣ ቅዱስ ቅብዕንም ቀባሁት። እጄ ትረዳዋለችና ክንዴም ታጸናዋለችና፣ ጠላትም በእርሱ ላይ አይጠቀምም። የአመፃ ልጅም መከራ ማምጣትን አይደግምም። ጠላቶቹንም ከፊቱ አጠፋቸዋለሁ፣ ጠላቶቹን አዋርዳቸዋለሁ። ይቅርታዬና ጽድቄ ግን ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁንም በባህር ላይ አኖራለሁ፣ ቀኙንም በወንዞች። እርሱም አባቴ አንተ ነህ ይለኛል፣ አምላኬ ረዳቴና መድኃኒቴ። እኔም ደግሞ በኩሬ አደርገዋለሁ። እርሱም ከምድር ነገሥታት ከፍ ከፍ ይላል። ለዘላለምም ይቅርታዬን እጠብቅለታለሁ። ለኪዳኔም እርሱ የታመነ ነው። ዘሩንም ለዘላለም ዓለም አደርጋለሁ፣ ዙፋኑንም እንደ ሰማይ ዘመን። ልጆቹ ግን ሕጌን ቢተዉ፣ በፍርዴም ባይሄዱ፣ ሥርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር ጎበኛታለሁ፣ በደላቸውንም በመቅሰፍት። ይቅርታዬን ግን ከእነርሱ አላርቅም፣ በእውነቴም አልበድልም፣ ኪዳኔንም አላፈርስም። ከአፌ የወጣውን አልለውጥም። በቅዱስነት አንድ ጊዜ ማልሁ፣ ዳዊትን እንዳልከዳው። ዘሩም ለዘላለም ይኖራል፣ ዙፋኑም በፊቴ እንደ ፀሐይ ይኖራል፣ እንደ ጨረቃም ለዘላለሙ የጸና ነው። ምስክሩም በሰማይ የታመነ ነው። አንተ ግን ናቅኸው፣ ጣልኸውም፣ የቀባኸውንም ቸል አልኸው። የአገልጋይህን ሥርዓቱን ለወጥ፣ መቅደሱንም በምድር አረከስክ። ቅጥሩን ሁሉ አፈራረስክ፣ አምባዎቹንም የሚያስፈሩ አደረግክ። መንገድ አላፊውም ሁሉ ተናጠቀው፣ ለጎረቤቱም መሰደቢያ ሆነ። የጠላቱንም ቀኝ ከፍ ከፍ አደረግህ፣ ጠላቶቹንም ሁሉ ደስ አሰኘ። የጦሩንም ረድኤት መለስ፣ በሰልፍም ጊዜ አልተቀበልኸውም። ከክብሩም ሻርኸው፣ መንበሩንም በምድር ጣልህ። የዙፋኑንም ዘመን አሳነስ፣ ኀፍረትን በላዩ ላይ ጨመርህበት። አቤቱ እስከ መቼ ድረስ ፈጽመህ ፊትህን ትመልሳለህ? መዓትህም እንደ እሳት ይነዳል። ኃይሌም ምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርኸውን? ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱን እስከ መቃብር እጅ የሚያድናት ማን ነው? አቤቱ የቀድሞ ቸርነት ወዴት አለ? ለአገልጋይህ ለዳዊት በእውነት የማልህ። አቤቱ አገልጋዮችን የሰደቧቸውን ስድብ አስብ። በክፌ ብዙዎች አሕዛብን የተቀበልኋቸውን። አቤቱ ጠላቶች የሰደቡትን የቀባኸውን ዘመን የሰደቡትን ስድብ አስብ። እግዚአብሔር ለዘላለሙ ይመስገን። ይሁን ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 89 ሃሌሉያ። አቤቱ ለልጅ ልጅ መጠጊያ ሆንኸን። ዓለምና ምድር ሳይፈጠሩ ተራሮችም ሳይጸኑ ከዓለም በፊት እስከ ዘላለምም አንተ ብቻ ነህ። ሰውን ወደ ሐሳራት መልሱ፣ የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት አንተ ፊት ትናንት እንዳለፈች ዕለት ናትና፣ እንደ ሌሊትም ሰዓት ናት። በፊትህ ዓመታት የተናቁ ናቸው። በማለዳ እንደ ሣር ያልፋል፣ ማልዶ በቅሎ ይጠፋል። ማታ ግን ደርቆና ጠውልጎ ይወድቃል። እኛ በማታ አልቀናልና በመቅሰፍትም ደነገጥን። ኃጢአታችንንም በፊትህ አኑር፣ ዓለማችንም በፊትህ ብርሃን። ዘመናችን ሁሉ ተፈጽሟልና በመቅሰፍትህም አለቅን። ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመናችን ዕድሜ 70 ዓመት ነው፣ ቢበዛም 80 ዓመት። ከእነዚያ ቢበዛ ግን ድካምና ሕማም ነው። የዋህነትህ ከእኛ አልፋለችና ተገሰጽን። የመቅሰፍትህን ኃይል የሚያውቅ ማን ነው? ከመዓትህ ግርማ የተነሳ አለቁ። እንደዚህ ቀኝህን አሳይ፣ በልብ ለተማሩ ጥበበኞች። አቤቱ ተመለስ፣ እስከ መቼ ድረስ ነው? ስለ አገልጋዮችም ተናገር፣ ምሕረትህን በማለዳ እንጠግባለንና። በዘመናችን ሁሉ ደስ አለን፣ ሐሴትም እናደርጋለን። መከራ ባሳየን ዘመን ፈንታ ደስ ተሰኘን፣ ክፉይቱንም ዓመት ባየናት ፈንታ
አቤቱ በአገልጋዮችህና በሥራ ላይ ልጆቻቸውንም ምራቸው። የአምላካችን የእግዚአብሔር ብርሃን በእኛ ላይ ይሁን፣ የእጆቻችንንም ሥራ ያከናውንልን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 90 ሃሌሉያ። በልዑል ረድኤት የሚያድር በሰማይ አምላክ ጥላም የሚኖር እግዚአብሔርን አንተ አምባዬ መጠጊያዬ ነህ ይለዋል። አምላኬና ረዳት ያምንበትም አለው። ከአዳኝ ወጥመድ እርሱ ያድነኛልና ከሚያስደነግጥም ነገር በላባዎቹ ይጋርድሃል። ከክንፎቹም በታች ትታመናለህ። ጽድቅ እንደ ጋሻ ይከብሃል። ከሌሊት ግርማ የተነሳም አትፈራም። በቀን ከሚወረወር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔንም በአጠገብህ 1000 ይወድቃሉ፣ ከአእላፍ በቀኝህ፣ ወደ አንተ ግን አይቀርቡም። ነገር ግን በዓይኖችህ ታያለህ፣ የኃጥአንን ፍዳቸውን ታያለህ። አቤቱ አለኝታዬ አንተ ነህና መጠጊያ ከፍ ያለውን አድርግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። መላእክቱን ስለ አንተ ያዛቸዋልና በመንገድህ ሁሉ ይጠብቁ ዘንድ በእጃቸውም ያነሱሃል። እግርህ በደንጊያ እንዳትሰናከል በተኩላና በእባብ ላይ ትቀመጣለህ። አንበሳንና ዘንዶንም ትረግጣለህ። በእኔ አምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር አለሁ፣ አድነዋለሁ፣ አከብረውም አለሁ። ረዥም ዘመናትን አጠግበዋለሁ፣ ትድግናዬንም አሳየዋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 91 ሃሌሉያ። በእግዚአብሔር ማመን ይሻላል። ልዑል ሆይ ለስምህ ዝማሬ ማቅረብ፣ ምሕረትህን በማለዳ መናገር፣ ጽድቅህንም በሌሊት 10 አውታር ባለው መዝሙር በበገናና በመሰንቆ። አቤቱ በሥራህ ደስ አሰኝተኸኛልና በእጅህም ሥራ ደስ ይለኛል። አቤቱ ሥራህ እጅግ ትልቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጢአተኞች እንደ ሣር በበቀሉ ጊዜ ዓመፅን የሚሠሩ ሁሉም ይበቅላሉ። ለዘላለም ዓለም ይጠፉ ዘንድ አቤቱ አንተ ግን ለዘላለሙ ልዑል ነህ። እነሆ ጠላቶችህ ይጠፋሉና ዓመፃን የሚሠሩ ሁሉም ይበተናሉ። እንዴም አንድ ቀንድ እንዳለው እንደ ርኤም ከፍ ከፍ ይላልና ሽበቴም በቅቤ ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ደጋ ዝግባም ይበዛል። እነርሱ በእግዚአብሔር ቤት ተተክለዋል፣ በአምላካችን ቦታም ይበቅላሉ። ያን ጊዜ በለመለመ ሽምግልና ይበዛሉ፣ ከመከራም ያረፉ ይሆናሉ። ፈጣሪያችን እግዚአብሔርም እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ ዓመፃ የለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 92 ሃሌሉያ። እግዚአብሔር ነገሰ፣ ክብሩንም ለበሰ። እግዚአብሔር ኃይሉን ለበሰ፣ ታጠቀም። ዓለምን እንዳትናወጽ አጸናት። አቤቱ ዙፋንህ የተዘጋጀ ነው፣ ከጥንት ጀምሮ እስከ ዘለዓለም ድረስ። መቼም መቼ አንተ ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃላቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ የተነሳ የባህር ጨዋታ ድንቅ ነው። እግዚአብሔር ግን በአርያሙ ድንቅ ነው፣ ምስክርህ እጅግ የታመነ ነው። አቤቱ ለቤትህ ለረዥም ዘመን ምስጋና ይገባል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 93 ሃሌሉያ። ጌታ እግዚአብሔር ተበቃይ ነው፣ እግዚአብሔር በግልጥ ተበቃይ ነው። ምድርን የሚፈርዳት ከፍ ከፍ አለ። ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጢአተኞች እስከ መቼ ድረስ ኃጢአተኞች እስከ መቼ ድረስ ይታበያሉ? ይከራከራሉ፣ ዓመፅንም ይናገራሉ። ዓመፅን የሚሠሩ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህም አስጨነቁ። ባልቴቲቱንና የድሃውን ልጅ ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም አሉ፣ የያዕቆብ አምላክ አያውቅም። እናንተ ሰነፎች ወገኖች ሆይ ልብ አድርጉ። ሰነፎችስ መቼ ይጠበባሉ? ጆሮን የተከላት አይሰማምን? ዓይንንም የፈጠረ አያይምን? አሕዛብን የሚገሥጻቸው አይዘልፍምን? ለሰው ጥበብን የሚያስተምራቸው እግዚአብሔር የጠቢባንን ሐሳብ ከንቱ እንደሆነ ያውቃል። አቤቱ አንተ የገሠጽኸው ሰው ብፁዕ ነው፣ ሕግህንም ያስተማርኸው ከክፉዎች ዘመናት ይርቅ ዘንድ ለኃጢአተኞች ጉድጓድ እስኪቆፈር ድረስ። እግዚአብሔር ሕዝቡን አይጠላቸውምና ርስቱንም አይተውምና ለሚጸድቅ ፍርድ እስኪመለስ ድረስ። እርሷን ለያዙ ቅን ልቡና ላለባቸው ሁሉ ስለ ክፉዎች የሚከራከረኝ ማን ነው?
አመፃን ስለሚሰሩ የሚቃወመኝ ማን ነው? እግዚአብሔር የረዳኝ ባይሆን ነፍሴ በሲኦል ልትኖር ጥቂት ብቻ ቀርቷት ነበር። እግሮቼ የተሰነካከሉ ባልሁ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት መጠን ማጽናናት ነፍሴን ደስ አሰኛት። የአመፅ ዙፋን አይቃወምህም፣ በትእዛዝ ላይ ድካምን የሚፈጥር የጻድቅንም ነፍስ የሚያድናት ንጹሕንም ደም ያፈሳል። እግዚአብሔርም መጠጊያ የሆነኝ አምላኬ የተስፋዬም ረዳት። እግዚአብሔር እንደ ክፋታቸው ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለም ዓለም አሜን። መዝሙር 94 ሃሌሉያ። ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ከፊቱ እንድረስ፣ በዝማሬም እልል እንበልለት። ፈጣሪያችን እግዚአብሔር እርሱ ታላቅ ነውና፣ በአማልክት ሁሉ ላይም እርሱ ታላቅ ንጉሥ ነው። እግዚአብሔር ሕዝቡን አይጥላቸውምና፣ የምድር ዳርቻዎች ሁሉ በእጁ ነውና። ረዣዥሙም ተራሮች የእርሱ ናቸውና፣ ባህር የእርሱ ናትና እርሱም ፈጥሯታልና፣ የብስንም እጆቹ ሰሯት። ኑ እንስገድ ለእርሱም እንገዛ፣ በፈጠረን በእርሱ በእግዚአብሔር ፊት እናልቅስ፣ እርሱ አምላካችን ነውና። እኛ ግን ሕዝቡና የመንጋዎቹ በጎች ነን። ዛሬ ቃሉን በሰማችሁ ጊዜ ልቡናችሁን አታጽኑ። በበረሃ ባማረሩት ጊዜ በተፈታተኑትም ጊዜ አባቶቻችሁ የተፈታተኑኝ ፈተኑኝ፣ የሥራዬንም አዩ። ያችንም ትውልድ 40 ዓመት ተቆጣኋት። ሁልጊዜ ልባቸው ይስታል አልሁ፣ እነርሱ ግን መንገዴን አላወቁም። ተቆጥቼ እንደማልሁ ወደ ዕረፍቴ እንዳይገቡ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 95 ሃሌሉያ። እግዚአብሔርን አዲስ ምስጋናን አመስግኑት፣ ምድር ሁሉ እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት፣ ስሙንም ባርኩ፣ ዕለት ዕለትም ማዳኑን አውሩ። ጌትነቱን ለአሕዛብ ንገሯቸው፣ ታምራቱንም ለወገኖች ሁሉ። እግዚአብሔር ታላቅ ነውና ምስጋናውም ብዙ ነውና፣ በአማልክትም ሁሉ ላይ ግሩም ነው። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ፈጠረ። እምነትና በጎ ምግባርም በፊቱ ነው። ቅድሳትና የምስጋና ገናንነትም በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ምስጋናን አቅርቡ። መሥዋዕትን ይዛችሁ ወደ ቦታዎቹ ግቡ። በመመስገኛው ቦታ ለእግዚአብሔር ስገዱ። ምድር በመላዋ ከእግዚአብሔር ፊት የተነሳ ትነዋወጣለች። እግዚአብሔር እንደነገሰ ለአሕዛብ ንገሯቸው። ዓለምን እንዳትናወጥ አጸናት፣ አሕዛብንም በቅንነት ይፈርዳቸዋል። ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። መላዋ ባሕርም ትናወጣለች፣ በረሃ ትደሰታለች፣ በእርሷ ያሉ ሁሉም። ያን ጊዜ የበረሃ እጽዋት ሁሉ ደስ ይላቸዋል። ይመጣልና ከእግዚአብሔር ገጽ የተነሳ መጥቶ ምድርን ይፈርዳል። ዓለምን በእውነት ይፈርዳታል፣ አሕዛብንም በቅንነት። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 96 ሃሌሉያ። እግዚአብሔር ነገሰ፣ ምድር ደስ ይላታል፣ ብዙዎች ደሴቶችም ደስ ይላቸዋል። ደመናና ጭጋግ በዙሪያው ናቸው፣ ፍርድና ቅንነት የዙፋኑ ተድላ ደስታ ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም ነድ ይከባቸዋል። መብረቆቹ ለዓለም ተገለጡ፣ ምድር ፈጽማ ተነዋወጠች፣ ተራሮችም እንደ ሰም ቀለጡ። ከእግዚአብሔር ፊት የተነሳ ምድር በመላዋ፣ ሰማያት የእርሱን ጽድቅ ይናገራሉ። አሕዛብም ሁሉ ጌትነቱን አዩ፣ ለተቀረጸ ጣዖት የሚሰግዱ ይፈሩ፣ በአማልክቶቻቸውም የሚመኩ። መላእክቱም ሁሉ ይሰግዱለታል። ጽዮን ሰምታ ደስ አላት፣ የይሁዳ ሴቶች ልጆችም ደስ አላቸው። አቤቱ ስለ ፍርድ አንተ እግዚአብሔር ብቻህን በምድር ሁሉ ላይ ከፍ ያልህ ነህና፣ ከአማልክት ሁሉ ይልቅ እጅግ ከፍ ከፍል። እግዚአብሔርን የምትወዱ ክፋትን ጥሏት። እግዚአብሔር የጻድቃኑን ነፍስ ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ለጻድቃን ብርሃን ወጣላቸው፣ ቅን ልቡና ላላቸውም ደስታ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናውም ስም አጠራር ያመሰግናሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 97 ሃሌሉያ። ለእግዚአብሔር አዲስ ምስጋናን አመስግኑት፣ የእግዚአብሔር ሥራ ድንቅ ነውና፣ በቀኙ የሚያደርገው ትድግናው ክንዱም ልዩ ነው። እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊትም ኪዳኑን ገለጠ። ይቅርታውንም ለያዕቆብ አሰበ፣ ለእስራኤል ቤትም ቸርነቱን። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። በምድር ያላችሁ ሁሉ
ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ብሏችሁም ዘምሩ። ለእግዚአብሔር በመሰንቆ ዘምሩ። በመሰንቆና በመዝሙር ድምፅ ሰንተል ነጋሪትና ተራውን ነጋሪት እየመታችሁ በንጉሥ በእግዚአብሔር ፊት እልል በሉ። መላዋ ባሕርም ትናወጣለች፣ ዓለምና በውስጧ የሚኖሩ ሁሉም። ወንዞችም በአንድነት በእጅ ያጨበጭባሉ፣ ተራሮችም ደስ ይላቸዋል፣ በዚያ ምድርን ይፈርዳታልና። ዓለምን በእውነት ይፈርዳታል፣ አሕዛብንም በቅንነት። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ አሜን። መዝሙር 98 ሃሌሉያ። እግዚአብሔር ነገሠ፣ አሕዛብ ደነገጡ። በኪሩቤል ላይ የሚኖር ምድርን አነዋወጣት። እግዚአብሔር በጽዮን ታላቅ ነው፣ በአሕዛብ ሁሉ ላይም ልዑል ነው። ለታላቁ ስምህ ሁሉ ይገዛል። እርሱ ግሩም ቅዱስም ነውና፣ የከበረ ንጉሥ ፍርድን ይወዳልና። አንተ ጽድቅን በኃይል አጸናሃት። አንተ ለያዕቆብ ፍርድንና ጽድቅን አደረግ። አምላካችን እግዚአብሔር ከፍ ከፍ አለ፣ ከእግሮቹ መረገጫ በታችም ይሰግዱለታል። ሙሴና አሮን በክህነታቸው ቅዱሳን ናቸውና፣ ሳሙኤልም ስሙን ከሚጠሩት ጋር እግዚአብሔርን ይጠሩታል፣ እርሱም ይመልስላቸዋል። በደመና አምድም ይናገራቸዋል፣ ምስክርነቱንም ይጠብቃሉ፣ የሰጣቸውን ትእዛዙንም። አቤቱ አምላካችን አንተ ሰማሃቸው፣ አቤቱ አንተ ይቅር አልሃቸው፣ በሥራቸው ሁሉ ትበቀላቸዋለህ። አምላካችን እግዚአብሔር ልዕልናውን ገለጠ፣ በመመስገኛው ተራራም ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 99 ሃሌሉያ። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ በደስታ ለእግዚአብሔር ተገዙ። ደስ እያላችሁ በፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛ በገዛ እጃችን አይደለንም። እኛ ግን ሕዝቡና የመንጋዎቹ በጎች ነን። በማመስገን ወደ በሮቹ ግቡ፣ በቦታዎቹም በምስጋና አመስግኑት። እግዚአብሔር ቸር ነውና ስሙን አመስግኑ። ምሕረቱ ለዘላለም ነውና ቸርነቱም ለልጅ ልጅ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 100 ሃሌሉያ። ምሕረትንና ፍትሕን እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከልም በልቤ የዋህነት እሄዳለሁ። በዓይኔ ፊትም ክፉ ነገርን አላኖርሁም። አመፃ የሚያደርጉትን ጠላሁ፣ ጠማማ ልብም አልተከተለኝም። ክፉ ከእኔ በራቀ ጊዜ አላወቅሁም። ባልንጀራውን በስውር የሚያማ እርሱን አሳደድሁ። ዓይነ ትዕቢተኛና ልበ ስስታም ከእኔ ጋር አይቀላቀል። ዓይኖቼ ግን ወደ ምድር ምዕመናን ናቸው። ከእኔ ጋር አኖራቸው ዘንድ በንጹሕ መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። አመፃን የሚናገርም በፊቴ አያቀናም። በማለዳ የምድር ኃጥአንን ሁሉ እገድላቸዋለሁ። አመፃን የሚያደርጉትን ሁሉ ከእግዚአብሔር አገር አጠፋቸው ዘንድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 101 ሃሌሉያ። አቤቱ ጸሎቴን ስማኝ፣ ጩኸቴም ከፊትህ ድረስ። ፊትህንም ከኔ አትመልስ። በመከራዬ ቀንም ጆሮህን ወደ እኔ አድምጥ። በምጠራህም ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና፣ አጥንቶቼም እንደ ሳር ደረቁ። ተገረፉ፣ ልቤም እንደ ሳር ደረቀ። እህል መብላት ተዘንግቶኛልና፣ ከጩኸቴ ድምፅ የተነሳ ሥጋዬ ከአጥንቶቼ ጋር ተጣበቀ። እንደ ምድረ በዳ አህያ ሆንሁ፣ ሌሊት በቤት ውስጥ እንዳለ ቁንጫም ሆንሁ። ተጋሁ፣ በሰገነት እንደሚኖር ብቸኛ ወፍም ሆንኩ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም በእኔ ላይ ይማማሉብኛል። አመድን እንደ እህል ቃምሁ፣ መጠጤንም ከእንባዬ ጋር ታጠጣሁ። ከቁጣ ገጸ መቅሰፍት የተነሳ አንስተህ ጥለኸኛልና፣ ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደረቅሁ። አቤቱ አንተ ግን ለዘላለም ትኖራለህ፣ ስም አጠራርህም ለልጅ ልጅ ይኖራል። አቤቱ ተነስ፣ ጽዮንንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። አገልጋዮችህ ድንጋይዋን ወድደዋልና መሬቷንም አክብሮታል። አቤቱ አሕዛብ ስምህን ይፍሩ፣ ነገሥታትም ሁሉ ክብርህን። እግዚአብሔር ጽዮንን ያንጻታልና በጌትነቱም ይታያል። ወደ ድሃው ጸሎትም ተመለከተ፣ ልመናቸውንም አልናቀም። ይህች ለሌላ ትውልድ ተጻፈች። የሚፈጠር ሕዝብ እግዚአብሔርን ያመሰግነዋል፣ ከሰማይ ሆኖ መቅደሱን ጎብኝቷልና። እግዚአብሔር ከሰማይ ሆኖ ወደ ምድር ተመለከተ፣ የእስረኞችን ጩኸት ይሰማ ዘንድ፣ የሙታንን ልጆች ያድናቸው ዘንድ፣ የእግዚአብሔርን ስም በጽዮን ይነግሩ ዘንድ።
ምስጋናውንም በኢየሩሳሌም አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታቱም ለእግዚአብሔር ይገዙ ዘንድ በኃይሉ መንገድ መለሰላቸው። የዘመኖቼ ቁጥራቸውን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዘመንህ ለልጅ ልጅ ነው። አቤቱ አንተ ምድርን አስቀድመህ ፈጠርሃት፣ ሰማያትም የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉም እንደ ልብስ ያረጃል፣ እንደ መጎናጸፊያ ትለውጣቸዋለህ፣ ይለወጡማል። አንተ ግን መቼ አንተ ነህ። ዘመንህም አያልቅም። የአገልጋዮች ልጆች ይኖሩባታል፣ ዘራቸውም ለዘላለሙ ጸንቶ ይኖራል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለመ ዓለም አሜን። መዝሙር 102 ሃሌሉያ። ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ እግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትርሳ። ኃጢአትህን ሁሉ ይቅር የሚልህ ከደዌህም ሁሉ የሚፈውስህ ሕይወትህን ከጥፋት የሚያድናት በይቅርታውና በምሕረቱ የሚሰውር ምኞትህን ከበረከቱ የሚያጠግባት ጎልማስነትህን እንደ ንስር የሚያድሳት እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉም ሁሉ ይፈርድላቸዋል። ለሙሴ መንገዱን ገለጠለት፣ ለእስራኤል ልጆች ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ መዓቱ የራቀ ምሕረቱም የበዛ ነው። ሁልጊዜ አይቀስፍም፣ ለዘላለሙም አይቆጣም። እንደ ኃጢአታችን ያደረገብን አይደለም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንዲል እግዚአብሔር በሚፈሩት ላይ ምሕረቱን አጸና። ከምዕራብ ምስራቅ እንዲሁ ኃጢአታችንን ከእኛ ራቀልን። አባት ለልጁ እንዲራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። እርሱ ፍጥረታችንን ያውቃልና። አቤቱ እኛ አፈር እንደሆንን አስብ። ሰው ግን ዘመኑ እንደ ሳር ነው፣ እንደ በረሃ አበባም እንዲሁ ያፈራል። ነፍሱ ከእርሱ ይወጣልና ከዚያ በኋላም አይኖርምና ቦታውንም ደግሞ አያውቅምና። የእግዚአብሔር ይቅርታው ግን ከዓለም እስከ ዘላለም ነው፣ በሚፈሩት ላይ ጽድቁም በልጅ ልጅ ላይ ነው። ሕጉን በሚጠብቁት ላይ ትእዛዙን ያደርጉ ዘንድ በሚያስቡ። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ በመንግሥቱም ሁሉን ይገዛል። መላእክቶቹ ሁላቸው እግዚአብሔርን አመስግኑት። ቃሉን የምትፈጽሙ ብርቱዎችና ኃያላን የሆናችሁ የነገሩንም ቃል የምትሰሙ ሰራዊቱ ሁሉ እግዚአብሔርን ያመሰግኑታል። ፈቃዱን የሚያደርጉ አገልጋዮቹ ፍጥረቶቹ ሁሉ እግዚአብሔርን ያመሰግኑታል። መለኮቱም በአህጉሮች ሁሉ ነው። ነፍሴ እግዚአብሔርን ታመሰግነዋለች። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 103 ሃሌሉያ። ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ እጅግ ፈጽመህ ከፍ ከፍ አልክ። መታመንንና የክብር ታላቅነትን ለበሰ፣ ብርሃንንም እንደ ልብስ ተጎናጸፈ። ሰማይንም እንደ መጋረጃ ዘረጋ። አዳራሹን በውሃ የሚሠራ ደመናውንም መሄጃው አደረገ። በነፋስ ክንፍ የሚሄድ መላእክቱን መንፈስ ያደረገ አገልጋዮቹንም የእሳት ነበልባል። ምድርን አጽንቶ ፈጠራት፣ ለዘላለም ዓለም እንዳትናወጥ። ቀላይንም እንደ ልብስ አጎናጸፋት። በተራሮች ውኆች ይቆማሉ፣ ከተግሣጽ የተነሳ ይሸሻሉ፣ ከነጎድጓድህም ድምፅ የተነሳ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ በረሃም ይወርዳሉ። ወደ ሠራህላቸውና ወደ ወሰንህላቸው ቦታ ከማይተላለፉበትም ወሰናቸው ተመልሰው ምድርን እንዳያለብሷት። ምንጮቹን ወደ ቆላዎች የሚልክ ውኆች በተራሮች መሃል ያልፋሉ። የበረሃ አራዊትን ሁሉ ያጠጣሉ፣ የበረሃ አህዮችም ለጥማታቸው ይቀበላሉ። በዚያም የሰማይ ወፎች ይኖራሉ፣ በዋሻ መሃልም ይጮኻሉ። ተራሮችን በውስጣቸው የሚያጠጣቸው ከሥራ ፍሬ ምድር ተጠግባለች። ለእንስሳ ሳርን የሚያበቅሉ ለሰው ልጆች ሥራም ልምላሜ ከምድር እህልን ያወጣ ዘንድ ወይን የሰውን ልቡና ደስ ያሰኛል፣ ቅብም ገጽን ያበራል። እህል የሰውን ኃይል ያጸናል፣ የበረሃ ዛፎችም ሁሉ ይጠግባሉ። የደጋውን ዛፍ የተከለ በዚያም ወፎች ይዋለዳሉ፣ የሽመላ ቤትም ይጎራበታቸዋል። ረጃጅሙን ተራራዎች ለዋልያዎች ዋሻዎችንም ለሽኮኮች መሸሻ ናቸው። ጨረቃን ለዘመን ፈጠርህ፣ ፀሐይም መግቢያውን አወቀ። ጨለማን ታመጣለህ፣ ሌሊትም ይሆናል። የበረሃ አውሬዎችም ሁሉ ይወጣሉ፣ የአንበሶች ግልገሎች ለመንጠቅ ይጮኻሉ። ከእግዚአብሔር ዘንድም ምግባቸውን ይለምናሉ። ፀሐይ በወጣ ጊዜ ግን ይገባሉ፣ በየዋሻቸውም ገብተው ይውላሉ። ሰውም ወደ ሥራው ይሰማራል፣ እስኪመሽ ድረስ ሲሠራ ይውላል። አቤቱ ሥራህ እጅግ ታላቅ ነው፣ ሁሉንም በጥበብ አደረገ። የፈጠርኸውም ፍጥረት ምድርን መላ። ይህች ባህር ታላቅና ሰፊ ናት፣ ከዚያ ቁጥር የሌለው የሚንቀሳቀስ
ከታናናሾች ጋር ታላላቆች እንስሳዎች በዚያ መርከቦች ይሄዳሉ። የፈጠርኸው ዘንዶ በላያቸው ይዘብትባቸዋል። ሁሉም አንተን ተስፋ ያደርጋል። በየጊዜው ምግባቸውን ትሰጣቸው ዘንድ ከሰጣቸውም በኋላ ይሰበስባሉ። እጅህንም ዘርግተህ ከምሕረት የተነሳ ሁሉን ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ መሬትነታቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉ፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በሥራው ደስ ይለዋል። ምድርን የሚመለከታት ትንቀጠቀጥም ዘንድ ያደርጋታል። ተራሮችን የሚዳስሳቸው ይጤሳሉ። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። ለአምላኬም በምኖርበት ዘመን ሁሉ እዘምርለታለሁ፣ በቃሌም ደስ አሰኘዋለሁ። እኔ ግን በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጠፋሉ፣ አመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 104 ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ሥራውንም ለአሕዛብ ንገሯቸው። አመስግኑት፣ ዘምሩለትም፣ ታምራቱንም ሁሉ ንገሩ። በቅዱስ ስሙም ትከብራላችሁ። እግዚአብሔርን የሚሻ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። ሁልጊዜም ፊቱን ፈልጉ። ያደረገውን ታምራቱንም አስቡ። ተአምራቱንም የአፉንም ፍርድ አገልጋዮቹ የአብርሃም ዘር የተመረጣችሁ የያዕቆብ ልጆችም እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። የዘላለም ሥርዓቱንም አሰበ። ለሺህ ትውልድ ያዘዘው ቃሉን ለአብርሃም የሠራውን ለይስሐቅም የማለውን ለያዕቆብም ምስክሩን አጸና። ለእስራኤልም ለዘላለም ኪዳኑን የከነዓን ምድርንም ላንተ ሰጥሃለሁ አለው። በገመድ የምትካፈሏት ርስት ትሆናችሁ። እነርሱ እጅግ ጥቂቶች ሳሉ በእርሷም ስደተኞች ከሕዝብም ወደ ሕዝብ አለፉ። ከነገሥታትም ወደ ሌላ ሕዝብ ሰዎች ይጣሏቸው ዘንድ አልተውም። ስለ እነርሱም ነገሥታቱን ገሠጸ። የቀባኋቸውንም አትንኩ፣ በነቢያቶቼ ላይም መከራ አታምጡባቸው። ለሀገር ረሃብን አመጣ፣ የእህል ኃይልንም አጠፋ። በፊታቸው ሰውን ላከ። ዮሴፍ ተሽጦ አገልጋይ ሆነ። እግሮቹም በእግር ብረት ቆሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ልኮ ፈታው፣ የአሕዛብ አለቃም አድርጎ ሾመው። ለቤቱም ጌታ አደረገው፣ በገንዘቡ ሁሉ ላይ ገዢ አደረገው። አለቆቹን እንደርሱ ይቀጣቸው ዘንድ፣ ሊቃውንቶቹንም እንደርሱ ጥበበኞችን ያደርጋቸው ዘንድ። እስራኤል ወደ ግብፅ ሀገር ገባ፣ ያዕቆብም በካም ምድር አደረ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸው ይልቅ አጸናቸው። ሕዝቡን ይጠሉ ዘንድ ልባቸውን መለሰ። አገልጋዮቹም የበዘበዟቸው ዘንድ አገልጋዩ ሙሴን ላከ። የመረጠው አሮንንም በእነርሱ ላይም የምልክትን ቃል አኖረ። በካም ምድርም ተአምራትን ጨለማውን ልኮ አጨለማቸው። ቃሉን አሳዘኑት፣ ውሃቸውንም ደም አደረገው። ዓሣዎቻቸውንም ገደለ። ምድራቸውም ጓጉንቸርን አወጣች። በነገሥታቶቻቸው ቤቶች ተቆናጣጭ ዝንብ ይምጣ አለመጣም። ትንኝም በምድራቸው ሁሉ፣ ዝናማቸውንም በረዶ አደረገ። በምድራቸውም እሳት ነደደ። ወይናቸውንና በለሳቸውንም መታ። የሀገራቸውን ዛፎች ሁሉ ጨፈጨፈ። አንበጣ ይምጣ አለመጣም። ቁጥር የሌለው ኩብኩባ የምድራቸውንም ፍሬ ሁሉ በላ። የሥራቸውም ሁሉ መጀመሪያ የሀገራቸውንም በኩር ሁሉ ገደለ። በወርቅና በብርም አወጣቸው። በወገኖቻቸውም ደዌ አልነበረም። ግብፃውያንም በመውጣታቸው ደስ አላቸው፣ ፈርተዋቸው ነበርና። ደመና ጋርዶም ሰወራቸው። እሳትም በሌሊት ያበራላቸው ዘንድ ለመኑ። ድርጭትም መጣላቸው፣ የሰማይ ህብስትንም አጠገባቸው። ከዓለት አፈለቀላቸው፣ ውሃውንም አፈሰሰላቸው። ወደ ምድረ በዳ ወንዞችን ሄዱ፣ ቅዱስ ቃሉን አስቧልና በአገልጋዩ አብርሃም ዘንድ ያለው። ሕዝቡንም ደስ አሰኝቶ አወጣቸው። የተመረጡትንም በሐሴት የአሕዛብ አገሮችንም ሰጣቸው። የሌሎችንም ድካም ወረሱ። ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለመ ዓለም አሜን። መዝሙር 105 ሃሌሉያ። ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱ ለዘላለም ነውና። የእግዚአብሔርን ኃይል ማን ይነግራል? ምስጋናውንም ሁሉ ይሰማ ዘንድ መስማትን ማን ያደርጋል? ፍርድን የሚጠብቁ ብፁዓን ናቸው፣ ጽድቅንም ሁልጊዜ የሚያደርጉ። አቤቱ እኛን ሕዝብህን በይቅርታ አስበን፣ በትድግናህም ይቅር በለን። ለመረጥሃቸው በጎነታቸውን እናይ ዘንድ
በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንከብር ዘንድ ከአባቶቻችን ጋር በደልን አመፅንም በደልንም። አባቶቻችንም በግብፅ ሀገር ተአምራትህን አላወቁም፣ የምሕረትንም ብዛት አላሰቡም። ከኤርትራ ባሕርም በወጡ ጊዜ አሳዘኑ፣ ስለ ስሙም አዳናቸው። ኃይሉን ያሳያቸው ዘንድ የኤርትራ ባሕርን ገሠጻት፣ ደረቀችም፣ እንደ ምድረ በዳ በጥልቅ መራቸው። ከጠላቶቻቸው እጅ አዳናቸው፣ ከሚጠሏቸው እጅ አስጣላቸው። የከበቧቸውንም ውኃ ደፈናቸው፣ ከእነርሱም አንድስ እንኳ አልቀረም። በቃሉም አመኑ፣ በምስጋናውም አመሰገኑት። ፈጥነውም ሥራውን ዘነጉ፣ በምክሩም አልታገሱም። በምድረ በዳም ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንም በከተማ አስቆጡት። እግዚአብሔር የቀደሰው አሮንንም ምድር ተከፈተች፣ ዳታንንም ዋጠችው፣ የአቤሮንንም ወገን ደፈነቻቸው። በማኅበራቸውም እሳት ነደደች፣ ኃጥአንንም ነበልባል አቃጠላቸው። በኮሬብም ጥጃን ሠሩ፣ ለተቀረጸ ጣዖትም ሰገዱ። ክብራቸውን ለወጡ፣ ወደ ሣር በሚሰማራ ላም አምሳል ያዳናቸው እግዚአብሔርን ረሱት። በግብፅ ታላላቅን ያደረገ፣ በካም ምድር ድንቅን ያደረገ፣ በኤርትራ ባሕርም ግሩምን ያጠፋቸውም ዘንድ አለ። የተመረጠው ሙሴ ባይሆን በቸነፈር ጊዜ በፊቱ ቆመ። የመዓቱን መቅሰፍት ይመልስ ዘንድ እንዳያጠፋቸውም የተወደደውንም ምድር ናቁ። በቃሉም አልታመኑም፣ በድንኳኖቻቸውም አንጎራጎሩ። የእግዚአብሔርንም ቃል አልሰሙም፣ እጁንም አነሳባቸው። በበረሃ ይጥላቸው ዘንድ ዘራቸውንም በአሕዛብ ይጥል ዘንድ ወደ የሀገሩም ይበትናቸው ዘንድ በብዔል ፌጎርም ጠፉ። የሞተ መሥዋዕትንም በሉ፣ በሥራቸውም አወቁት። ቸነፈርም በላያቸው በዛ። ፊንሐስ ተነስቶ አዳናቸው፣ ቸነፈርም ተወ፣ ጽድቅ ሆኖም ተቆጠረ ለልጅ ልጅ እስከ ዘላለም ድረስ። በክርክር ውኃ ዘንድም አስቆጡት። ሙሴ ስለ እነርሱ መከራ ተቀበለ፣ ሰውነቱን አሳዝነዋታልና። በከንፈሮቹም አዘዛቸው። እግዚአብሔር እንዳላቸው አሕዛብን አላጠፉም፣ ከአሕዛብም ጋርም ተቀላቀሉ። ሥራቸውንም ተማሩ፣ ለተቀረጸ ጣዖቶቻቸውም ተገዙ። በደልም ሆነባቸው። ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰዉ፣ ንጹሕ ደምንም አፈሰሱ። የወንዶች ልጆቻቸውንና የሴቶች ልጆቻቸውን ደም ለከነዓን ጣዖት ሰዉ። ምድር በደምን ታለለች፣ ምድርም በሥራቸው ረከሰች፣ በጣዖቶቻቸውም ሰሰኑ። እግዚአብሔር በሕዝቡ ላይ ቁጣን ተቆጣ፣ ርስቱንም ተጸየፋቸው። በጠላቶቻቸው እጅ ጣላቸው፣ ጠላቶቻቸውም ገዟቸው። ጠላቶቻቸው መከራ አጸኑባቸው፣ ከእጃቸው በታች ተዋረዱ። ሁልጊዜም ያድናቸዋል። እነርሱ ግን በምክራቸው አስቆጡት፣ በኃጢአታቸው መከራ ተቀበሉ። እንደ ተጨነቁም አይቶ ልመናቸውን ሰማቸው። መሐላውን አሰበ፣ እንደ ምሕረቱም ብዛት ተመለሰ። ይቅርታውን ሰጣቸው በማረኳቸው ፊት ሁሉ። አቤቱ አምላካችን አድነን፣ ከአሕዛብም መካከል ሰብስበን። ቅዱስ ስምህን እናመሰግን ዘንድ በጌትነትህ እንመካ ዘንድ። የእስራኤል አምላክ እግዚአብሔር ይመስገን፣ ዓለም ሳይፈጠር እስከ ዘለዓለምም። ሕዝብ ሁሉ ይሁን ይሁን ይበል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም። መዝሙር 106 ሃሌሉያ። ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱ ለዘለዓለም ነው። እግዚአብሔር ያዳናቸው እንዲህ ይበሉ፣ ከጠላቶቻቸው እጅ ያዳናቸው፣ ከየሀገሩ የሰበሰባቸው፣ ከምስራቅ ከምዕራብም ከመስክም ከባሕርም ውሃ በሌለበት ምድረ በዳም ተቅበዘበዙ። የሚሄዱበት የሀገራቸውንም መንገድ አላገኙ። ተጠሙ፣ ተራቡ፣ በውስጣቸው ያለች ነፍሳቸውም አለቀች። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። የቀናውንም መንገድ መራቸው፣ በሀገራቸው መንገድ የሄዱ ዘንድ የእግዚአብሔርን ምሕረቱን ንገሩ። ተአምራቱንም ለሰው ልጆች። የተራበችውን ነፍስ አጥግቧልና የተራቆተችውን ነፍስ በረከትን መላት። በጨለማና በሞት ጥላ ለሚኖሩ በጭንቅ በእግር ብረት የታሰሩትን የእግዚአብሔርን ቃል አማረዋልና የልዑልንም ምክር ስላስቆጡ ልባቸውን በመከራ ደከመ። ታመሙ፣ የሚቀብራቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ከጨለማና ከሞት ጥላም አመጣቸው፣ እግር ብረታቸውንም ሰበረ። የእግዚአብሔርን ምሕረቱን ንገሩ፣ ተአምራቱንም ለሰው ልጆች። የናሱን በሮች ሰብሯልና የብረቱንም ቁልፎች ቀጠቀጠ።
በስህተት ከሄዱበት መንገድ ተቀበላቸው። በኃጢአታቸውም መከራ ተቀብሏልና ሰውነታቸውም መግሉን ሁሉ ተጸየፈችው። ወደ ሞት ደጆችም ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ልኮ አዳናቸው፣ ከሞትም አዳናቸው። የእግዚአብሔርን ምሕረቱን ንገሩ፣ ተአምራቱንም ለሰው ልጆች። የምስጋና መሥዋዕትን የሚሰውለት ሥራውንም በደስታ ይንገሩ። በመርከቦች ወደ ባሕር የሚወርዱ ሥራቸውን በብዙዎች የሚሰሩ እነርሱ ግን የእግዚአብሔርን ሥራ ያውቃሉ። ተአምራቱን በጥልቅ ባሕር ጥቅል ነፋስ ይምጣ አለመጣም። ማዕበሉም ከፍ ከፍ አለ፣ እስከ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውም በመከራ ቀለጠች፣ ደነገጡ፣ እንደ ሰካራም ታወቁ። ጥበባቸውም ሁሉ ተዋጠ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ጥቅል ነፋሱን አጠፋ፣ ባሕሩም ጸጥ አለ፣ ማዕበሉም ጸጥ አለ። ከመከራው አርፈዋልና ደስ አላቸው። ወደ ወደዱትም ወደብ መራቸው። የእግዚአብሔርን ምሕረቱን ንገሩ፣ ተአምራቱንም ለሰው ልጆች። በአሕዛብ ማኅበር ከፍ ከፍ ያደርጉታል፣ በሊቃውንት ጉባኤም ያመሰግኑታል። ፈሳሾችም ምድረ በዳ አደረጋቸው፣ የውሃም መፍሰሻ ለጥማት አደረገው። ምድርንም ጨው የምታፈራ አደረጋት፣ ከሚኖርባት ክፋት የተነሳ ምድረ በዳውንም የውሃ መፍሰሻ አደረገው። ምድረ በዳውንም የውሆች ጥልቆች፣ በዚያም ረሃብተኞችን አኖረ። የሚኖሩበትን ሀገር ሰሩ፣ ወይንን ተከሉ፣ በእርሻውም ዘርን ዘሩ። የእህልንም መከር አደረጉ፣ ባረካቸው፣ እጅግም በዙ። እንስሶቻቸውንም አላሳነሰባቸውም፣ ታመሙ፣ እያነሱም ሄዱ። በክፉ ሕመም በጭንቀትም በአለቆችም ላይ ሐሳር ፈሰሰ። መንገድም ባልሆነ በምድረ በዳ አሳታቸው፣ ችግረኛውንም በችግሩ ጊዜ ረዳው። እንደ ሀገር በጎች አደረገው፣ ቅኖች አይተው ይደሰቱ ዘንድ። ዓመፅን የምትናገር አፍ ሁላ ትዘጋለች። ይህን የሚጠብቅ ጥበበኛ ማን ነው? እግዚአብሔር መሐሪ እንደሆነ ያውቃል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 107 ሃሌሉያ። አቤቱ ልቤ ጽኑ ነው፣ ልቤ ጽኑ ነው፣ ልቤ ጽኑ ነው። በምስጋናም እዘምራለሁ፣ ክብሬም ከፍ ከፍ ይላል። በገናንና መሰንቆን ይዤ እነሳለሁ፣ ማልጄም እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በሕዝቡም ጉባኤ እዘምርልሃለሁ። ምሕረትህ እስከ ሰማያት ድረስ ከፍ ከፍ ትላለችና እውነትህም እስከ ደመናት። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ምስጋናውን በምድር ሁሉ። ወዳጆችህ ይድኑ ዘንድ በቀኝህ አድን፣ ስማኝ። እግዚአብሔር በቤተ መቅደሱ ተናገረ። ደስ ብሎኝ ምርኮውን እካፈላለሁ፣ የቈላዎችንም ቦታዎች እካፈላለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳም ንጉሴ ነው። የሞዓብ ካህንም አለኝታዬ። በኤዶምያስ ላይ እግሬን እዘረጋለሁ። ኤሎፍላውያን ይገዙልኛል። ቅጥር ወዳለበት አገር ማን ይወስደኛል? እስከ ኤዶምያስም ድረስ ማን ይመራኛል? አቤቱ የጣልኸን አንተ አይደለህምን? ፈጣሪያችን ከሰራዊታችን ጋር የማትወጣ ሆን። ለመከራችን ረዳት ስጠን። በሰው ማመንም ከንቱ ነው። በእግዚአብሔር ኃይልን እናደርጋለን። እርሱም መከራ የሚያጸኑብንን ያዋርዳቸዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 108 ሃሌሉያ። አቤቱ ልመናዬን ቸል አትበል። ዓመፀኛ አፉን ኃጢአተኛም አፉን አላገውብኛልና። ዓመፅን በሚናገር አንደበት በእኔ ላይ ተናገሩ። በጥል ከበቡኝ፣ በከንቱም ተጣሉኝ። ከሚወዱኝ ይልቅ አጣሉኝ። እኔ ግን እጸልያለሁ፣ በበጎ ፈንታ ክፋትን ከፈሉኝ። በወደድኋቸውም ፈንታ ጠሉኝ። በላዩ ኃጢአተኛን ሾምበት፣ ሰይጣንም በቀኙ ይቁም። በተከራከረም ጊዜ ተረት ይውጣ፣ ጸሎትም በደል ትሁንበት። ዘመኖቹም ጥቂቶች ይሁኑ፣ ሹመቱንም ባዕድ ይውሰድበት። ልጆቹም ድሀ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ይታወኩ፣ ተሰደውም ይቀላውጡ፣ ከቤቶቻቸውም ይስደዷቸው። ባለ ዕዳም ገንዘቡን ሁሉ ይዝረፈው፣ ባዕድም ሥራውን ሁሉ ይበዝብዘው። የሚረዳውም አያገኝ፣ ለድሀ አደግ ልጆቹም አይራሩላቸው። ልጆቹም ይጥፉ፣ በአንዲት ትውልድ ስሙ ትደምሰስ። የአባቱም ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም በደል አይደምሰስ። ሁልጊዜም በእግዚአብሔር ፊት ይኑር፣ መታሰቢያውም ከምድር ይጥፋ። ምጽዋትን ያደርግ ዘንድ አላሰበምና
ችግረኛንና ድሃውን ሰው አሳደደ። ለመግደል ልቡ ጨካኝ ነው። መርገምን መረጣት ትምጣበትም በረከትን እንቢ አላት። ከእርሱም ምትራቅ መርገምንም እንደ ልብስ ለበሳት። እንደ ውሃ ወደ አንጀቱ ገባ፣ እንደ ቅብም ወደ አጥንቶቹ እንደሚጎናጸፉት ልብስ ትሆንበት። ሁልጊዜም እንደሚታጠቁት ድግ ትሆንበት። ይህ ሥራ ከእግዚአብሔር ጋር ለሚያጣሉ በነፍሴም ላይ ክፉ ለሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ በእኔ ላይ ይቅርታህን አድርግ። ምሕረትህ በጎ ነውና እኔ ድሃና ምስኪን ነኝና አድነኝ። ልቤ በውስጤ የደነገጠብኝ እንዳለፈ ጥላም አለቅሁ። እንደ አንበጣም ረገፍሁ። ጉልበቴም በጾም ደከመ፣ ሥጋዬም ቅብዓት በማጣት ሻከረ። እኔ ግን በእነርሱ ዘንድ ተሰደብሁ። ባዩኝ ጊዜም ራሳቸውን ይነቀንቁብኛል። አቤቱ አምላኬ እርዳኝ፣ ስለ ምሕረትህም አድነኝ። ይህችውም እጅህ እንደሆነች ይወቁ። አቤቱ አንተ ግን አደረግህ። እነርሱ ይረግማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱ ይፈሩ፣ አገልጋይ ግን ደስ ይለዋል። የሚያጣሉኝ ኀፍረትንና መዋረድን ይጎናጸፉ፣ ኃጢአታቸውን እንደ መጎናጸፊያ ይጎናጸፏት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አመሰግነዋለሁ። በድሃው ቀኝ ቆሟልና ነፍሴን ከሚከቧት ያድናት ዘንድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 109 ሃሌሉያ። ጌታዬ ጌታዬን በቀኜ ተቀመጥ አለው። ጠላቶችህን ከእግርህ መረገጫ በታች አድርጌ እስካስገዛልህ ድረስ። እግዚአብሔር ከጽዮን የኃይልን በትር ይልክልሃል። በጠላቶች መካከል ትገዛለህ። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ። እግዚአብሔር ማለ አይጸጸትም። እንደ መልከ ጼዴቅ ሹመት የዓለም ካህን አንተ ነህ። እግዚአብሔር በቀኝህ በቁጣው ቀን ነገሥታቱን ይቀጠቅጣቸዋል፣ አሕዛብን ይፈርድባቸዋል። ሬሳዎችንም ያበዛል፣ በምድር ላይም የብዙዎችን ራስ ይሰብራል። በመንገድ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 110 ሃሌሉያ። አቤቱ በፍጹም ልቡናዬ አመሰግንሃለሁ። በቅኖች ምክርና በጉባኤ የእግዚአብሔር ሥራ ታላቅ ነው። በፈቃዱ ሁሉ ትሻላለች። ሥራው የጌትነት ታላቅነትና እምነት ነው። ጽድቁም ለዘላለም ይኖራል። ለምስጋናው መታሰቢያን ያደረገ እግዚአብሔር መሐሪና ይቅር ባይ ነው። ለሚፈሩትም ምግባቸውን ሰጣቸው፣ የዘላለም ኪዳኑንም አሰበ። ለሕዝቡም የሥራውን ኃይል አሳያቸው፣ የአሕዛብን ርስት ይሰጣቸው ዘንድ። የእጆቹ ሥራ ጽድቅና ቅንነት ነው፣ ትእዛዙም ሁሉ የታመነ ነው። ለዘላለሙም የጸና ነው፣ በእውነትና በቅንነትም የተሠራ ነው። እግዚአብሔር ለሕዝቡ መድኃኒትን ላከ፣ የዘላለም ሥርዓቱንም አዘዘ። ስሙ የተቀደሰና ግሩም ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚሠራት ሁሉ ምክር በጎ ናት፣ ምስጋናውም ለዘላለም ይኖራል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም